كإنترناشنال بريك بوهالا كلبوتش وده وددر ميم اللي سببت سامنت اندهونا يتاوغال نام كزاري جمرو جواتوش يدر رقالو من الوات باتلق درجة يمين نسو يلق جواتوش عالوغن بانجلي شامبيرشيب عند جواتا زاري در رقالنا بزوج بيملكتوت ترونو بياسوالو ترو جواتام يخونا لمن قمتالي ساوزان بتنا ليستر سيتي عمنا با برمير ليك ينبرو كلبوش ناتشو انا كا برمير ليك هوردو بوهالا بشامبيرشيب رسبرس تغني توال ساوزان بتننا ليستر سيتي نزي برون زاري جواتا چون يدرقالو مشت عراسات ليني جواتا يميد درقو كزاو جي بسبين لاليغا نا بجرمن بودس ليغا يميد درقو جواتا وچالو بسبين لاليغا راي واي كانو كالاويز يميد درقو جواتا نو زاري كميد درقو اوروبا تر لغوش مكاكل يميد درقو مشت عراسات لي جواتا يكناونا نزي خلاص برونوش كالفوت አራስ ጨዋታዎች 9.6 ነጥብ ነው ያዙት በግብ ክፍያ ተለያይተው ነው 9ኛና 12ኛ ደረጃ ላይ ተቀመጡት ካለፉ 3 ጨዋታዎች 6 ነጥብ እየዘዋል እና ራይቫይ ካኑና ላቬ ዛሬ ምሽት 4:00 ላይ ይጫወታሉ በጀርመን ቡንደስሊጋ ባየር ሙኒክ ከባየር ሊቨርኩሰን የሚያደርጉት ጨዋታ እናልባት በጀርመን ቡንደስሊጋ በማለዳ የሚደረግ ጠንካራ ጨዋታ ብለን ልናገር እንችላለን እነዚህ ሁለት ቡድኖች የቡንደስሊጋው መሪዎች ናቸው አሁን ላይ አንደኛና ሁለተኛ ደረጃ ላይ ተቀምጧል ባየር ሊቨርኩሰን የጃቪ አሎንሶ ቡድን ዘንድሮ ምን አልባ ሰርፕራይዝ ሊያደርገን ይችላል በጀርመን ቡንደስሊጋው ብዙ ጊዜ የምንጠብቃቸው ቡድኖች ቦርሲያ ዶርትሙንድና አርቢ ላይፕዚግን ብዙ ጊዜ በጀርመን ቡንደስሊጋ ባየር ሙኒክን በተወሰነ መልኩ ሊፎካከሩ ይችላሉ ብለን የምንገምታቸው ቡድኖች በዘንድሮ የቡንደስሊጋ ውድድር ላይ ግን የጃቪ አሎንሶ ባየር ሊቨርኩሰን ሰርፕራይዝ ሊያደርግ ይችላል ጠንካራ ተፎካካሪ ሆኖ የባየር ሙኒክ ኮድ እንግዲህ የቡንደስሊጋው መሪ መሆን ይችላል ባየር ሙኒክ ሁለተኛ ደረጃ ላይ የሚገኘው ቶማስ ቱሄልም ካለፈው ጊዜ በጣም እየተሻሻለ ያለው ቡድን ነው ያስመለከቱን የሚገኙት ባለፈው አመት በተለይ በጣም አስደንጋጭ ነበር የባየር ሙኒክ አቋም ነው የቶማስ ቱሄልም ምናልባት ሊሰናበቱ ይችሉ ይሆን የሚያስበላ አይነት ብቃት ነበር ቡድናቸው ሲያሳይ ነበረው ግን አሁን በጀርመን ቡንደስሊጋ በጣም የተሻሻለውን ባየር ሙኒክ ነው እየተመለከቱን የምንገኘው ዛሬ ምሽት ከባየር ሊቨርኩሰን ጋር ጨዋታቸውን የሚያከናውኑ ይሆናል ምሽት 3 ሰዓት ከ30 ላይ እነዚህ ሁለት ቡድኖች ጨዋታቸውን የሚያከናውኑ ይሆናል ምናልባት ገና ሊሆን ይችላል እንጂ የጃቪ አሎንሶ ባየር ሊቨርኩሰን እጅግ በጣም ጠንካራ መሻሻሎችን ከአምናው ዘንድሮ ላይ ያሳየን ነው የሚገኘው ያው ገና ስለሆኑ ጨዋታዎቹ ጥቂት ጨዋታዎች ስለተደረጉ ነው ሙሉ በሙሉ በቀጣይ ጊዜያት በዚህ ደረጃ ጠንካራ ሆኖ ይቀጥላል ማለት በጣም ብዙ ጨዋታዎች ስለሚቀሩ ይቆየን ማለት የተሻለ ነው እንግሊዝ ፕሪሚየር ሊግ ጨዋታዎች ነገ ቀጥለው ይደረጋሉ በነገው መርሃ ግብር ላይ ወልቨርሃምፕተን ከሊቨርፑል የመጀመሪያ ጨዋታቸው ነው የሚሆነው ሊቨርፑል በ10 ነጥብ 3ኛ ደረጃ ላይ የሚገኘው በግብ ክፍያ ከቶትናም ተበልጦ ነው እንግዲህ ቶትናም 7 የግብ ልዩነት ይዞ ነው 2ኛ ደረጃ ላይ ተቀምጠው እንዲሁም ወልቨርሃምፕተን 15ኛ ደረጃ ላይ የሚገኘው ካደረጋቸው አራት ጨዋታዎች አንዱን ብቻ ነው ማሸነፍ የቻለው ሊቨርፑል ደግሞ አንድም ጨዋታ ማሸነፍ አልቻለም አንድም ጨዋታ ባቻው ውጤት አጠናቆ ሶስቱን ጨዋታ ማሸነፍ ችሏል የ8:30 የምሳሳት ጨዋታ ነው ሊቨርፑል ከወልቭስ የሚያደርጉ ጨዋታ አስቶን ቪላ ከክሪስታል ፓላስ የሚያደርጉ ጨዋታ 11 ሰዓት ላይ የሚጀምር ነው የሚሆነው ፉልሃም ከሉተን ታውን ተመሳሳይ 11 ሰዓት ላይ ማንቸስተር ዩናይትድ ከብራይተን የሚያደርጉ ጨዋታ 11 ሰዓት ላይ የሚደረግ ጨዋታ ነው ከማንቸስተር ዩናይትድ ጋር በተገናኘ ወደ በኋላ ላይ በድጋሚ እናነሳቸው ጉዳዮች አሉ ቶትናምን ከሼፊልድ እንዲሁ 11 ሰዓት ላይ የሚደረግ ጨዋታ ነው ዌስትሃም ዩናይትድ ከማንቸስተር ሲቲ 11 ሰዓት ላይ ጨዋታቸውን ያከናውናሉ ኒውካስል ዩናይትድ ከብሬንትፎርድ የሚደረግ ጨዋታ ነው የማንቸስተር ሲቲ እና የዌስትሃም ዩናይትድ ጨዋታ የማንቸስተር ዩናይትድ እና የብራይተን ጨዋታ እጅግ በጣም አጓጊ ጨዋታዎች ናቸው ተመሳሳይ 11 ሰዓት ላይ የሚደረጉ ጨዋታዎች ናቸው ማንቸስተር ሲቲ ከዌስትሃም ማንቸስተር ዩናይትድ ከብራይተን
እጅግ በጣም ምርጥ ጨዋታዎች ናቸው የሚደረጉት። ምሽት 1 ሰዓት ከ30 ኒውካስል ዩናይትድ ከብሬንትፎርድ ጨዋታቸውን የሚያከናውኑ ይሆናል። ማንቸስተር ሲቲ በ100% ፕሪሚየር ሊጉን እየመራ ነው የሚገኘው። ቶትናም፣ ሊቨርፑል፣ ዌስት ሃም እና አርሰናል ኩል 10 ነጥብ ይዘው በግብ ክፍያ ተበላልጠው ከሁለተኛ እስከ አምስተኛ ያለውን ደረጃ ይዟል። ማንቸስተር ሲቲ ከዌስት ሃም አንደኛና አራተኛ ደረጃ ላይ ያሉ ቡድኖች የሚያደርጓቸው ጨዋታዎች ናቸው። ብራይተን እና ማንቸስተር ዩናይትድ 11ኛ እና 4ኛ ደረጃ ላይ ተቀምጠው የሚያከናውኑ ጨዋታዎች ይሆናሉ። በሁለት የሚደረጉ ጨዋታዎችን ስናነሳ ሁለት ጨዋታዎች ይደረጋሉ። በርንማውዝ ከቼልሲ እና ኤቨርተን ከአርሰናል ሁለት የሚደረጉ የእንግሊዝ ፕሪሚየር ሊግ ጨዋታዎች ናቸው። ከእንግሊዝ ፕሪሚየር ሊግ በተጨማሪ ደግሞ ሌሎች የአውሮፓ ሊግ ጨዋታዎች አሉ። ከነዚህ የሊግ ጨዋታዎች መካከል የጣሊያን ሴሪያ አንደኛው ነው። የጣሊያን ሴሪያ ዩቬንቱስን ከላዚዮ ቀዳሚ ለት የሚያገናኝ ጨዋታ ነው። በነገው ዕለት የሚደረግ ጨዋታ ነው። ዩቬንቱስ ሶስተኛ ደረጃ ላይ ነው የሚገኘው። ከሶስት ጨዋታም 7 ነጥብ ይዟል። ላዚዮ 12ኛ ደረጃ ላይ ነው የሚገኘው። ኢንተር ሚላን ከኤሲ ሚላን በማለዳ የሚደረግ የደርቢ ጨዋታ ነው። ኢንተር ሚላን ከኤሲ ሚላን በጣሊያን ከሚደረጉ እንዲሁም ደግሞ ዓለም ላይ ከታወቁ የደርቢ ጨዋታዎች መካከል አንድ ከተማ ክለቦች የሚያደርጓቸው ጨዋታዎች ናቸው። በማለዳ በአራተኛ ሳምንት የሚደረግ ጨዋታ ነው። ሁለቱም ጠንካራ ጀማምር ነው ያሳዩት። አንደኛና ሁለተኛ ደረጃ ላይ የተቀመጡት ኢንተር ሚላን እና ኤሲ ሚላን በግብ ክፍያ ተበላልጠው በ100% ያደረጓቸውን ጨዋታዎች በሙሉ በማሸነፍ ሴሪያውን እየመሩ ነው የሚገኙት። እነዚህ ሁለት ቡድኖች ነገ ምሽት 1 ሰዓት ጨዋታቸውን ይጀምራሉ። ጄኖዋ ከናፖሊ 3:45 ላይ የሚጀምር ጨዋታ ነው። የአምናው ሻምፒዮን ናፖሊ የዘንድሮ አጀማመሩ መጥፎ አይደለም፣ ግን ባለፈው ተሸንፏል በኤሲ ሚላን። ሁለት ተከታታይ ጨዋታዎችን ካሸነፈ በኋላ በጣሊያን ሴሪያ በነገው ዕለት ከሚደረጉ ጨዋታዎች መካከል እነዚህ ናቸው ልናነሳቸው የምንችላቸው። ሁለት የሚደረጉ ጨዋታዎች በርከት ያሉ ናቸው። ካሊያሪ ከኡድኒዜ፣ ፍሮስኒኒ ከሳሱሎ፣ ሞንዛ ከሌቼ፣ እንዲሁም ፊዮረንቲና ከአታላንታና ሮማ ከኢምፖሊ የሚያደርጉት ጨዋታ የሚጠበቅ ነው። ዛሬ ከሚደረገው የስፔን ላ ሊጋ ራዮ ቫይካኖ ከአላቬስ ከሚያደርጉት ጨዋታ በተጨማሪ ነገ የሚደረጉ ጨዋታዎች አሉ። ነገ ከሚደረጉ ጨዋታዎች መካከል ባርሴሎና ከሪያል ቤቲስ ምሽት 4 ሰዓት ላይ የሚጠበቅ ጨዋታ ነው። ሴልታ ቪጎ ከማዮርካ፣ ቫሌንሲያ ከአትሌቲኮ ማድሪድ እንዲሁም አትሌቲክ ቢልባው ከካዲስ ነገ የሚደረጉ የስፔን ላ ሊጋ ጨዋታዎች ናቸው። ሁለት የሚደረጉ ጨዋታዎችን ስናነሳ ሪያል ማድሪድ ከሪያል ሶሴዳድ ጨዋታቸውን ያከናውናሉ ምሽት 4 ሰዓት ላይ። ጁድ ቤሊንግሃም በሪያል ማድሪድ አዲሱ ኮከብ ተጫዋች ሆኗል። ብዙዎቻችን ስንጠብቅ የነበረው ባለፉት አመታት ያደጉ የመጡ ተጫዋቾች አሉ። ከነዚህ ተጫዋቾች መካከል አንደኛው ቪኒሲየስ ጁኒየር በጣም ጎልቶ ይወጣል ብለን ነበር ዘንድሮ ስንጠብቅ የነበረው። ግን በአጀማመር ረገድ አዲሱ የሪያል ማድሪድ ፈራሚ ጁድ ቤሊንግሃም ኮዲሁ ከፍ ያደረገው ይገኛል ስሙን። ባደረጋቸው ጨዋታዎች ላይ ጎል ያስቆጠረ ለጓደኞቹ ጎል የሆነ ኳስ እየሰጠ ነው የሚገኘውና ብዙዎች ለምን ሪያል ማድሪድን ተጫዋች እንዳስፈረመ በደንብ ሜዳ ላይ ያሳየ ይገኛል ተብሏል። በአጠቃላይ በብሔራዊ ቡድንና በክለብ ደረጃ 6 ጨዋታዎችን አድርጎ 6 ጎል አስቆጥሯል እና 3 ለጓደኞቹ ጎልን ኳሶችን ማቀበል ችሏል። እና ይሄ ወጣት እንግሊዛዊ ተጫዋች በነገው ዕለት በሁርለት በሚደረገው ጨዋታ ላይ አሸብርቆ ይታያል ተብሎ ነው የሚጠበቀው። ሴቪያ ከላስ ፓልማስ፣ ቪያሪያል ከአልሜሪያ፣ ሄታፌ ከኦሳሱና ሁርለት የሚደረጉ የስፔን ላሊጋ ጨዋታዎች ናቸው። ዛሬ እንግዲህ በጀርመን ቡንደስሊጋ ባየር ሙኒክ ከባየር ሊቨርኩሰን ጠንካራ ጨዋታ ያደርጋሉ ብለናል ሜሪ። እና ዛሬ ከሚደረገው የጀርመን ቡንደስሊጋ ጨዋታ ውጪ በነገው ዕለት እንደዚሁ ሌሎች ጨዋታዎች የሚደረጉ ነው የሚሆኑት። ከሚደረጉ ጨዋታዎች መካከል ኮሎኝ ከሆፈንሄም፣ ሜንዝ ከስቱትጋርት
አርቢ ላይፕዚግ ከኦግስበርግ፣ ፍራይቡርግ ከቦሩሲያ ዶርትሙንድና ወልፍስበርግ ከዩኒየን በርሊን እንዲሁም ቦሆም ከኢንትራ ፍራንክፈርት ጨዋታቸውን ያከናውሉ። በነገውለት የሚደረጉ የጀርመን ቡንደስሊጋ ጨዋታዎች ናቸው። ያው ብዙ ተመልካች የጀርመን ቡንደስሊጋ የሚመለከት ተመልካች የሚጠብቃቸው ጨዋታዎች ዛሬና ነገ የሚደረጉ ጨዋታዎች ናቸው። የአርቢ ላይፕዚግን፣ የቦሩሲያ ዶርትሙንድን፣ ኢንትራ ፍራንክፈርትን፣ የባየር ሙኒክን እንዲሁም የባየር ሊቨርኩሰንን ጨዋታ ብዙዎች ማየት ይፈልጋሉ። ዛሬና ነገ የሚደረጉ ጨዋታዎች ናቸው። ከነዚህ ከአውሮፓ ሊግ ጨዋታዎች ወጣ ስንል አጫጭር መረጃዎችን እናገኛለን። ሜሪ ከሰዓት ጋር ነው የሮጠን ያለነው። የሳቾን ጉንዴ እናስቀድም። የጃደን ሳቾ ጉንዴ ስናስቀድም ለብቻው ከዋናው ቡድን ተነጥሎ ለመምድ እንዲያደርግ አሰልጣኝ ኤሪክ ተናግ መወሰናቸው ታውቋል። እና የወሰኑበት ምክንያት ደግሞ በዲሲፕሊን ምክንያት እንደሆነ ነው የተገለጸው። ያው ካሰልጣኙ ጋር የገባው ቁርሾ አለ። ይሄ ቁርሾ የጀመረው በአርሰናል ጨዋታ ወቅት ነው። ማንቸስተር ዩናይትድ በአርሰናል 3-1 በተሸነፈበት ጊዜ ጃደን ሳንቾ አልተሰለፈም ነበር። እና ያልተሰለፈበት ምክንያት አሰልጣኝ ኤሪክ ቴናክ ተጠይቀው ነበርና ሲጠየቁ የመለሱት ምላሽ በልምምድ ቦታ ላይ ጥሩ ብቃቱን ማሳየት አልቻለም። ለዛ ነው በመጀመሪያ አስተላለፍ ውስጥ ሊም ያላካተትኩት የሚል ምላሽ ሰጥቶ ነበር። ግን ሳንቾ ከኤሪክ ቴናግ ምላሽ በኋላ የራሱን መልስ ደግሞ በጽሑፍ ሰጥቶ ነበር፣ ማህበራዊ ገጽ ላይ ለጥፎ ነበርና አንዳንድ ሰዎች ብሎ ነው አሰልጣኙን የጠቀሰው። እንደሚሉት አይደለም፣ የተሳሳተ ነገር ነው እየተናገሩ ያሉት በማለት ያሰልጣኙ አስተያየት ልክ እንዳልሆነ ተናግሯል። እንደውም ብዙ ጊዜ ቡሩ በሚሸነፍበት ጊዜ መወቀሰው ነኝ እና ስኬፕኮት ጎት ተደርጌ ነው የምታየው በተደጋጋሚ ብሎ ተናገረ። ከዛ በኋላ አሰልጣኙ ይህንን ይዘው ነው ከዋናው ቡድን እንዳገለሉት የተነገረው። ሳንቾ እንግዲህ ከዋናው ቡድን ውጪ ልምምድ ሲያደርግ ወይም እንዲያደርግ ሲወሰን ይሄ ለመጀመሪያ ጊዜ አይደለም፣ ለሁለተኛ ጊዜ ነው። የዓለም ዋንጫ በሚደረግበት ጊዜ እንደዚሁ በተመሳሳይ የስነ ልቦናና የአካል ዝግጁነት የበለጠ ከፍ ሊል ይገባል የዚህ ተጫዋች። አሁን በቀጣይ በፕሪሚየር ሊግ ከዓለም ዋንጫ በኋላ በሚደረጉ ጨዋታዎች ላይ በዋና አሰላለፍ ላይ ሊገባ በሚችል ሁኔታ ላይ አይደለም በሚል አሰልጣኙ ለብቻው ልምምድ ሲያሰሩት እንደነበር እናስታውሳለን። በስነ ልቦና ረገድ ዝግጁ አይደለም ለመጫወት፣ በአካል ረገድ ዝግጁ አይደለም ለመጫወት። ስለዚህ ያንን ማሻሻል መቻል አለበት የሚል ውሳኔ ወሰነው እንደነበር እናስታውሳለን። ከዛ በኋላ የመጫወት እድል ሰጥተውት ጎሎችንም ሲያስቆጥር እንደነበር እናስታውሳለን። በዛ ጊዜ አሞካሽተው ነበር ስለሱ ሲያወሩ የነበሩት። ማግኒፊሰንት ነው፣ በጣም እየተሻሻለ ያለ ተጫዋች ነው፣ ወደፊት የተሻለ ነገር ያሳየናል የሚል እምነት አለኝ የሚል አስተያየት ሰጥተው ነበር። ግን ብዙ አልቆዩም ከዋናው ቡድን አስወጥተው ለብቻው ልምምድ እንዲያደርግ ሲወስኑ። ይሄ ነገር በማንቸስተር ዩናይትድ ቤት እስካሁን ባለው ጉዳይ ላይ ሌላ ራስ ምታት ሳይሆንባቸው አይቀርም እየተባለ ነው የሚገኘው። በአንዳንዶች ዘንድ ኤሪክ ቴን ሃግ የወሰኑት ውሳኔ ልክ ነው፣ አሰልጣኞች የመልበሻ ክፍሉን መቆጣጠር ካልቻሉ እንደ ሞቱ ይቆጠራል ያሉ ሰዎችም አሉ። ሙሉ ስልጣናቸውን መጠቀም ይችላል አለባቸው እና ኤሪክ ቴን ሃግ ትክክለኛ ውሳኔ ነው የወሰኑት የሚሉ ሐሳቦች እየተሰነዘሩ ነው የሚገኙት። ማንቸስተር ዩናይትድ አጀማመሩ ጥሩ አይደለም። ሁለት ጨዋታዎችን ተሸንፈዋል። ወልቭስን ያሸነፈበት ጨዋታም በብዙዎች ዘንድ በእርግጠኝነት በሙሉ እምነት የሚታይ አይደለም። ማንቸስተር ዩናይትድ ብልጫ ተወስዶበት ነው 1-0 ማሸነፍ የቻለው ወልቭስን። ከዛ በኋላ ሁለት ጨዋታዎችን መሸነፉ አሰልጣኙ ላይ ጫና እንደፈጠረ በእርግጠኝነት መናገር ይቻላል። እና የተጫዋቾችም ዲሲፕሊን ደግሞ ሌላ ራስ ምታት እየሆነባቸው ነው የሚገኘው። የአንቶኒ ጉዳይም ሌላ ራስ ምታት ነው። ከቀድሞ ፍቅረኛው ጋር እሰጥ አገባ ውስጥ ነው የሚገኘው። ወደ ህግ ጉዳይ ሄዷል። ከብራዚል ብሔራዊ ቡድን ተገልሏል። እሱ ጉዳይ ሌላ የማንቸስተር ዩናይትድ ቡድን የሚረብሽ ነው የሚመስለው። ከዛ በተጨማሪ ትላንት ዛሬ ደግሞ የወጡ መረጃዎች አሉ። ሌሊት ላይ አንቶኒ ማርሲያል ከማክሰኞ ዕለት ከነበረው ልምምድ በአምስት ደቂቃ ብቻ ነው በልምምድ ቦታ ላይ የቆየው። ከዛ ተመልሶ ወጥቷል እየተባለ ነው የሚገኘው። በግልጽ ለምን ከልምምድ ቦታ እንደወጣ የተነገረ ነገር የለምና
ማንቸስተር ዩናይትድ ቤት የሆነ ግልጽ ያልሆነ የተወሳሰበ ነገር ያለ ነው የሚመስለው። ከብራይተን ጋር ጨዋታቸውን ያደርጋሉ ነገ። ብራይተን ደግሞ በጣም ጠንካራ ቡድን ነው። አጀማመሩ በጣም ጠንካራ ነው። ምንም እንኳን በ ኒካስል ዩናይትድ ሶስላንድ አሸንፎ ብዙዎችን አፍ ባሲዝም፣ ነገር ግን የማንቸስተር ዩናይትድ ሁኔታ ይህንን የብራይተንን ጉዞ የሚያቆም ነው ወይ ብሎ ለመናገር እጅግ በጣም አነጋጋሪ ሆኗል። አሁን ካለው ሁኔታ አንጻር ብዙዎች እምነት ያጡ ነው የሚገኙት። እነዚህ ሁሉ አሉ እንግዲህ በማንቸስተር ዩናይትድ ቤት። ብራይተንን ከመጭ ካይል ወከር ነው 33 አመቱ ነው። 33 አመቱ ላይ ሆኖ የሚያሳየው የሜዳ ላይ እንቅስቃሴ ገና 23 አመቱ ላይ ያለ ነው የሚመስለው። ለማንኛውም ማንቸስተር ሲቲ ይህንን ተጫዋች እስከ 2026 ድረስ እንዲቆይ አስፈርሙታል። ተጫዋቹም ደስተኛ መሆኑን ተናግሯል። መጪው ጊዜ ከማንቸስተር ሲቲ ጋር ነው፣ በዚህ መሆን ለእኔ በጣም መልካም ነው ያለ ነው የሚመስለው። ከምርጥ አሰልጣኝ ጋር ነው እየሰለጠንኩ ያለሁት እና በጣም ደስ ብሎኛል ብለዋል። ክረምት ላይ ከባየር ሙኒክ ጋር ስሙ ሲያዝ እንደነበር እናስታውሳለን። ወደ ባየር ሙኒክ ሊያመራ ይችላል እየተባለ ነበር ሲነገር የነበረው፣ ግን ማንቸስተር ሲቲ ቤት እስከ 2026 የሚያቆየውን ውል ፈርሟል። ስድስት አስደናቂ ዓመታትን አሳልፍ ያለው ብለዋል። እውነቱን ነው፣ 13 ዋንጫዎችን ማንሳት ችሏል በስድስት የማንቸስተር ሲቲ ዓመታት ውስጥ። 2017 ላይ ነበር £45 ሚሊዮን ከቶትናም ወደ ማንቸስተር ሲቲ የተቀላቀለው። ወከር ባለፈው አመት 39 ጨዋታዎች ላይ ተሰልፎ ተጫውቷል፣ ግን በቻምፒየንስ ሊግ ፍጻሜ ላይ አልተሰለፈም በቋሚነትና ቅር ካሰኘች ጉዳዮች መካከል አንዱ ነበር ካይል ወከር እና ማንቸስተር ሲቲ መልቀቅ አለብኝ እንዲል ካደረጉት ምክንያቶች መካከል አንዱ ነው። ከዛ በተጨማሪ ፔፕ ጋርዲዮላ የሰጠው አስተያየትም እሱን ደስተኛ እንዳላደረገው ራሱ ተናግሯል ወይም አምኗል። በአዲሱ የመከላከል ሲስተም መጫወት አይችልም፣ ራሱ ማሻሻል አለበት ብለው ፔፕ ጋርዲዮላ ተናግሮ ነበረ እና በዛ ደስተኛ እንዳልነበረ አምኗል። ግን ፔፕ ጋርዲዮላ ባየር ሙኒክ ተጫዋቹ እንደሚፈልገው ሲያውቁ ወከር ለማቆየት እስከ መጨረሻው ድረስ እፋለማለሁ ማለታቸውን ሲሰማ ኦኬ አሰልጣኙ ፍላጎት አለው እኔ ማቆየት እኔ ማጫወት የሚል ስሜት ውስጥ እንደገባ ነው መረጃዎች እየጠቆሙ የሚገኙት። እና ዘንድሮ ደግሞ ማንቸስተር ሲቲ ካደረጋቸው አራት ጨዋታዎች አራቱም ላይ በቋሚነት ተሰልፏል። ስለዚህ እምነት አግኝቷል ማለት ነው በፔፕ ጋርዲዮላ። እንደውም አንደኛውን ጨዋታ በአምበልነት ነው ቡድኑን እየመራ ወደ ሜዳ የገባው እና ለዛ ሁሉ ሽልማት ይመስላል ካይል ወከር እስከ 2026 ድረስ የሚያቆየውን ውል የፈረመው። ግን አስገራሚ ማስተዋቂያ ነው የተሰራለት እና ካይል ወከር በማንቸስተር ሲቲ ይቆያል ብሎ መድረክ ላይ እንዳለ እንደ መድረክ አስተዋቂ ሲናገር እና ከዛ ቀጥሎ ደግሞ የማንቸስተር ሲቲ ተጫዋቾች በደስታ ሲፈነጥዙ የሚያሳይ ቪዲዮ ተለቋልና አክቹአሊ ያ በደስታ ሲፈነጥዙ የሚያሳየው ቪዲዮ የተወሰደው አምና የፕሪሚየር ሊግ ዋንጫውን ማንሳታቸውን ቀድሞ ባረጋገጡበት ወቅት ያንን ደስታ ስሜት ያሳዩበት እንቅስቃሴ ነበር። ያንን አምጥተው ነው አገጣጥሞ የካይል ወከር ማስተዋቂያ ያደረጉት በማንቸስተር ሲቲ ይቆያል በሚልና ብዙዎች የተቀባበሉት ይገኛሉ። ከዚሁ ከማንቸስተር ሲቲ ጋር ያው ከነሳን የቀር ለፊፋ የአመቱ ምርጥ ተጫዋቾች ዝርዝር ስድስት ተጫዋቾችን በእጩነት አስመርጧል ማንቸስተር ሲቲ። ግማሽ ያሉ ማለት ነው። ከ12 ተጫዋቾች ስድስቱ የማንቸስተር ሲቲ ተጫዋቾች ናቸው። ኤርሊንግ ብራውት ሃላንድ አለ፣ ዩሊያን አልቫሬዝ አለ፣ ኬቨን ደብሮይነ፣ ሮድሪ፣ በርናንዶ ሲልቫ፣ ኢካ ጉንደሃል። እነዚህ አምና ማንቸስተር ሲቲ የአውሮፓ ቻምፒየንስ ሊግ፣ ፕሪሚየር ሊግ እና ኤፍኤ ካፕን ባነሳበት ጊዜ በቡድን ውስጥ ጎልቶ የወጡ ተጫዋቾች እንደሆኑ ይታወቃል እና እነዚህ በፊፋ የአመቱ ምርጥ ተጫዋች ዝርዝር ውስጥ ተካተዋል። ፔፕ ጋርዲዮላ በምርጥ አሰልጣኝነት በእጩነት ቀርቧል እና ከ12 ተጫዋቾች ስድስቱ የማንቸስተር ሲቲ ተጫዋቾች ናቸው። ዴክላን ራይስ ከዌስትሃም ጋር የአውሮፓ ኮንፈረንስ ሊግ እንዳሸነፈ እናስታውሳለን። አሁን አርሰናሉ እየተጫወተ የሚገኘው ሊዮኔል ሜሲ የዓለም ዋንጫን ከአርጀንቲና ጋር አንስቷል። በዝርዝር ውስጥ እንዲካተት ያደረገው ይሄ ነው። አሁን ሚያሚ ነው እየተጫወተ የሚገኘው። አንድሬ ኦናና ከኢንተር ሚላን ጋር የአውሮፓ ቻምፒዮንስ ሊግ ፍጻሜ የደረሰ ግብ ጠባቂ ነው። አሁን ማንቸስተር ዩናይትድ እየተጫወተ ነው የሚገኘው። ኪቫቻ ክቫርስኬሊያ በናፖሊ እየተጫወተ የሚገኝ ጆርጂያ ተጫዋች ነው። እሱም ናፖሊ ከ33 ዓመታት በኋላ የሴሪያ ዋንጫ አሸናፊ ሲሆን በቡድን ውስጥ ከታዩ ምርጥ ተጫዋቾች መካከል አንዱ ነው። የቡድን ጓደኛው ቪክተር ኦሲሜም በዚህ ውስጥ ስሙ ተካቷል። ኪሊያን መባፔ ሌላኛው በፊፋ የዓመቱ ምርጥ ተጫዋች ዝርዝር ውስጥ የተካተተ ተጫዋች ነው። በአሰልጣኝነት ሲሞኔ ኢንዛጊ የቶትናሙ አሰልጣኝ ኤንጅ
ፖስቴኮግሉ ሉቻኖ ስፓሌቲ እና ጃቪ ተካቷል በምርጥ ግብ ጠባቂ ዝርዝር ውስጥ ደግሞ ያሺን ቦኖ ቲቦ ኮርቷ ኤደርሰን ሞራይስ አንድሬ ኦናናና ቴርስተገን የተካተቱ ተጫዋቾች ናቸው።